ጤና ይስጥልኝ የተከበሩ የሰላም ሚኒስትር ወይዘሮ መፈሪያት። አብሮ ይስጥልኝ። እንደምን አደሩ? ደህና። ክብርት ሚኒስትር፣ እንዲያው ከእንቅልፎ ስንት ሰዓት ይነሳሉ? ከእንቅልፍ ከአስራ አንድ ሰዓት ጀምሬ ብዙ ጊዜ ንቁ ነኝ። ምሽትም ቆያለሁ የተወሰነ። ያው ከዛ በኋላ የቤተሰብ ኃላፊነት አለ። ኃላፊነት ከቤተሰብ ስለሚጀምር እሱንም ማጣጣም ያስፈልጋል። በእለቱ ንቁ ሆኜ እንድውል የሚያግዙኝን እንቅስቃሴዎችም ያው እግረ መንገዱን አደርጋለሁ። ዝግጅት የሚፈልጉ ጉዳዮች የሚነበቡም ይኖሩኛል። እነሱንም የተወሰነ ሰዓት ወስጄ እመለከታቸዋለሁ ማለት ነው። ከነቃው በኋላ ለፈጣሪም መድረስ ያለበትን አደርሳለሁ። እንግዲህ ቢሮ ስንት ሰዓት ይገባሉ? ቢሮ በስራ ሰዓቴ ደርሳለሁ። አንዳንዴም ቀደም ብዬ ደርሳለሁ። በአብዛኛው ቢሮ አመሻለሁ። በዛ መንገድ ነው የቢሮ ሰዓቴን የምጠቀሙ። እርሶ ያሉበት ቦታ፣ እርሶም ለቦታው አዲስ ኖት። በሀገሪቱ ውስጥም የመጀመሪያው ነው የሰላም ሚኒስትር። ይህ ብቻ ሳይሆን ደግሞ እርሶ የተሾሙት ሚኒስትር መስሪያ ቤቱም የተቋቋመው በሀገሪቱ በተለያዩ ቦታዎች ላይ ግጭቶች፣ መፈናቀሎች ባሉበት በተፈጠሩበት ሁኔታ ላይ ነው። እንዲያው ይህ ነገር ካለቦት ቤተሰባዊ ኃላፊነት እና ማህበራዊ ጉዳይ ጋር ይህ ስራ አልከበዶትም? ስራው በእርግጥ አይከብድም። ጊዜን ትኩረትን ይሻል። ያው ከባድ አስቸጋሪነት አለው። ቀላል አይደለም። ሰውን የሚያክል ክቡር ነገር የሚቸገርበትን አጋጣሚ መቀየር ብዙ ትኩረት ይፈልጋል። ማጣጣም ግን ይቻላል ብዬ አምናለሁ። ከባድ ቢሆንም አስቸጋሪ ቢሆንም የማይቻል አይደለም ብዬ ነው የማምነው። እና አያቅትም ነው? አዎ አያቅትም። ሙሉ ቀልብ ሙሉ ትኩረት መሰብሰብ ከተቻለ አያቅትም። ቀላል አይደለም ግን አያቅትም። መልካም። ተጎን ስለሚሆን አያቅትም። ወይዘሮ መፈሪያት ባለፈው ሳምንት መቀሌ ላይ በሴቶች ሊግ ስብሰባ ላይ ተገኝተው ነበር። ንግግር እያደረጉ ያለቅሱ ነበረ። የመቀሌው ስብሰባ ላይ ንግግር እያደረጉ ያለቀሱበት ምክንያት ምንድን ነው? ምንም የለውም። የሰላም ጥሪ ነው። ለሰላም ብዙ መሆን ይጠይቃል። ይሄ በጣም ትንሹ ነው ብዬ ነው ማስበው። ተስፋም አለው ቁጭትም አለው። ከምንም በላይ ደግሞ የምንታወቅበት መለያችን የሆነው ማንነታችን ሰላማዊነታችን ነው። እንደ ሕዝብም እንደ ሀገርም የአጭር ጊዜ የጸጥታ መደፍረስ አልፎ አልፎ እዚህም እዚያ የሚታዩ የጸጥታ መደፍረሶችን ብቻ ሳይሆን ዘላቂ ሰላማችንን የመገንባት ጥሪ ነው። እኔም ሰምቻለሁ። የተለያየ ግንዛቤ ስሜት የፈጠረባቸው ሰዎች እንዳሉ፣ ተስፋ መቁረጥም አድርጎ የተገነዘበው ሰው አለ። ከእነዚህ ሁሉ የራቀ ነው እውነተኛ ስሜት ነው። ሀገራዊ ስሜት ነው። የህዝብ ፍቅር ነው። ከዛ ያለፈ ነገር የለውም። የተከበሩ ወይዘሮ መፈሪያት ከሚል የኢትዮጵያ የሰላም ሚኒስትር በጠዋት ደውለን ለጠየቅናቸው ጥያቄዎች ምላሽ ስለሰጡ እጅግ እናመሰግናለን። መልካም ቀን ይኑለው። እኔም አመሰግናለሁ። ያክብርልኝ።